ሰላም ጤና ይስጥልኝ የተወደዳችሁ ውድ ቤተሰቦቼ፣ እንደምን አላችሁ? ለዛሬ ይዤላችሁ የመጣሁትኝ ወቀሳህን አቁም የሚል ይሆናል። ወቀሳህን አቁም። በህይወት ውስጥ እየተከናወነ ላለው ከባድም ሆነ ቀላል ነገር ተጠያቂው አንተ ነህ። ልትቀይረውና ልታሻሽለው የምትችለውም አንተ ነህ። ማንም መጥቶ ለአንተ ኃላፊነት ሊወስድልህ አይችልም። ከተኛህበት እንዲቀሰቅስህ አይችልም። በዚህ በዙሪያ የሚመላለሱ ብዙ ሰዎች ይኖራሉ። ታገኛቸዋለህ። ረጅም ጊዜ አብረሃቸው ታሳልፋለህ። የሚሄዱበት ልትሄድ ትችላለህ። የሚያደርጉትን ታደርጋለህ። ለምን ብለህ ራስህን ብትጠይቅ ግን አጥጋቢ መልስ ላታገኝ ትችላለህ። ብቸኝነትህ ለምን ለሚለው ጥያቄ ደጋግሞ ስለሚያስጨንቅህ በፍጹም ብቻህን መሆን አትፈልግም። ለራስህ ጊዜ መስጠት ትዝ አይልህም። ከጓደኞችህ ጋር መዝናናት፣ መቃለድ፣ ማፌዝ፣ ሌሎች ላይ ጣት መቀሰር፣ ሌሎችን መውቀስ ቀዳሚ ስራህ ይሆናል። አዎ ጀግናዬ፣ ወቀሳህን አቁም። ራስህን፣ ግቢህን፣ ማንነትህን፣ ቤተሰብህን፣ ጓደኛህን፣ ወገንህን፣ ሀገርህን መቀየር ከፈለግ በእርግጥም ወቀሳህን አቁም። ጣት መቀሰርህንም ማሳበቡንም አቁም። እይታህ ሁሌ ወደ ውጭ ከሆነ ራስህን ታጠዋለህ። ምን እንደሚያስፈልግህ፣ የት እንዳለህ፣ ለምን ወደዚች ምድር እንደመጣ ይጠፋብሃል። ወቀሳ በሌሎች ላይ እንድትፈርድ ያደርግሃል። ፍርጃ ደግሞ ያንተን ህይወት በፍጹም ሊያስተካክልህ አይችልም። ለአመታት ብዙ ነገር ከሌላ አካል እየጠበቅ ቆይተሃል። ዛሬ ነገ የተሻለ እድል ይፈጠርልኛል ብለህ ተመኝተሃል። አሁን ግን ይበቃል። ጥበቃውም ሆነ መሳቁንም መሳለቁንም ወቀሳውንም አቁም። ጣትህን ወደ ራስህ መልስ። ወደ ራስህ ተመልከት። ችግርህ ላይ አተኩር። ክፍተቶችህንም እወቅ። ድክመትህንም ለይተህ አውጣ። አዎ እስከ ዛሬ ብዙ ወቅሰሃል፣ ብዙ ተችተሃል፣ ብዙ እንደዛ ቢሆን እንደዚህ ቢሆን አስተያየት ሰጥተሃል። ነገር ግን ችግርህን በጥፍ ከመጨመር በላይ ለራስህ ያገኘኸው ነገር የለም። መንግስት ደሞዝ ካልጨመረ ያንተ ህይወት በዚሁ እንዲቀጥል ትፈልጋለህን? አሰሪህ የደረጃ እድገት ካልሰጠህ መቀየር በራስህ የምታደርገው መንገድ የለህምን? ያለህበት አካባቢ ካልተመቸህ፣ ጓደኞችህ ካንተ ጋር ካልተመጣጠኑ መቀየር አትችልምን? አዎ አንተ በራስህ መቀየር የምትችለውን ነገር እያሉ ለወቀሳ ሩቅ መንገድ አትሄድ። ራስህን አታድክም፣ ጉልበትህንም አታዝል። ወቀሳ ቢበዛ መሬት ቢወድቅ እንጂ ምንም ሊያመጣልህ አይችልም። ሩቅ ላለው መንግስት አስተያየትህን ከምትደረድር አብሮህ ላለው ለራስህ አስተማሪ መልእክቶችን አስተላልፍ። ለውድቀትህ ሌሎችን ከምትወቅስ ከወደቅክበት ለመነሳት ታገል። ለገጠመህ ፈተና ቤተሰቦችህን ተጠያቂ ከምታደርግ ራስህን ከገጠመህ ፈተና በቻልከው መጠን ተጋፈጠው። ውጭውን ከማየት በፊት ውስጥህን ተመልከት። ለራስህ የሰጠኸውን ግምት አስተካክል። ስለደረሰብህ በደል ሳይሆን አንተ ምን ማድረግ እንደምትችል ደጋግመህ አስብ። መፍትሄውን ታገኘዋለህ። ኑሮህን ቀይር። ራስህን አሳድግ። አካባቢህንም አበልጽግ። አመሰግናለሁኝ።